መለሰ መካቶ እባላለሁኝ። አውዲዮ እና የቪዲዮ ቀረጻዎችን በብዛት እሰራለሁኝ እና ፖርትፎሊዮን ለማዘጋጀት እፈልጋለሁኝ። ኤክስፒሪየንስ አለኝ። የስራ መስፈርቴን በዚሁ ላረጋግጥላችሁ እፈልጋለሁኝ ማለት ነው። ቀረጻዎችን የአውዲዮ ቀረጻ፣ ቪዲዮ ቀረጻ፣ ፎቶ ኤዲቲንግ፣ ቪዲዮ ኤዲቲንጎችን እሰራለሁኝ ማለት ነው እና በዚህ አጋጣሚ ይሄን ላረጋግጥላችሁ እፈልጋለሁኝ። ቀረጻው እንግዲህ እንደምታዩት በእንደዚህ አይነት መልክ ነው። ካልሆነም ደግሞ ካልተመቻችሁ አስተያየት እንድትሰጡኝ። እንዳት ቦታዎች ጸጥታ ያለው ቦታዎች ነው ማረገው ሪኮርድ የሚያደርገው ማለት ነው እና እንድትነግሩኝ እፈልጋለሁኝ። አስተያየት ካላችሁ አስተያየት እንድትሰጡኝ በአክብሮት እጠይቃለሁኝ። መለሰ መካቶ ነኝ። አስተያየት እንድትሰጡኝ ለቀጣይ ስራ ይረዳኛል ማለት ነው። ቀረጻዎች እንግዲህ ሳይለንት በሆነ ኩዊት ቦታዎች ላይ እንደምሰራ ላረጋግጥ ፈልጋለሁኝ። አመሰግናለሁ። ለቀጣይ ስራ ስለምረዳኝ ደግሞ አስተያየት እንድትሰጡኝ። ቪዲዮ ኤዲቲንግ፣ ቪዲዮ ሪኮርዲንግ፣ አውዲዮ ሪኮርዲንግ ፕላስ ትራንስሌተር እሰራለሁ ማለት ነው።